በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስም ይክበር ይመስገን። ክብር ሁሉ ምስጋና ሁሉ ለአንተ ከዘላለም እስከ ዘላለም ይሁን። ቸሩ መድኃኔዓለም መድኃኒታችን ኢየሱስ ክርስቶስ ስም ይክበር ይመስገን። ክብር ሁሉ ምስጋና ሁሉ ለአንተ ከዘላለም እስከ ዘላለም ይሁን። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል እናቴ ማርያም ስምሽ ይክበር ይመስገን። ክብር ሁሉ ምስጋና ሁሉ ለአንቺ ለእናታችን ለምዬ እናቴ ይሁን። የተወደዳችሁ የከበራችሁ ሊቃነ መላእክቶች በአብርሃሙ ሥላሴ ፊት የክብሩ የፈቃዱ የትእዛዙ ፈጻሚዎችና አስፈጻሚዎች ለእኛም አማላጆች፣ ረዳቶች፣ ጠባቂዎች ክብር ምስጋና ከዘላለም እስከ ዘላለም ለእናንተ ይሁን። ለተዋህዶ ኦርቶዶክስ እምነታችሁ ጸንታችሁ ብርቱና ውድ ዋጋ ከፍላችሁ ዘመናችሁን ከድናችሁ ተወዳችሁ የከበራችሁ ቅዱሳን አባቶቻችን እናቶቻችን፣ እንዲሁም ሰማዕታት ቅዱሳን እናቶቻችን አባቶቻችን ስማችሁ ይክበር ይመስገን፣ አሜን። መዝሙር 82ን እስቲ ለመግቢያ እንየው። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል ቸልም አትበል። እነሆ ጠላቶች ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። ሕዝብህም በምክር ሸነገሏቸው፣ በቅዱሳንም ላይ ተማከሩ። ኑ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። አንድ ሆኖ በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። የኤዶማውያን ድንኳኖች፣ እስማኤላውያንም፣ ሞዓብም፣ ኢናራውያንም፣ ጌባልም፣ አሞንም፣ አማሌቅም፣ ፍልስጤማውያንም ከጢሮስ ሰዎች ጋር፣ አሶርም ከእነርሱ ጋር ተባበረ። ለሎጥ ልጆችም ረዳት ሆኗቸው፣ እንደ ምድያምና እንደ ሲሳራ በቂሶንም ወንዝ እንደ ኢያቢስ አድርግባቸው። በአይናዶር ጠፉ፣ እንደ ምድርም ጉድፍ ሆኑ። አለቆቻቸውን እንደ ሄረምና እንደ ዜብ፣ ታላላቆቻቸውንም እንደ ዛብሄልና እንደ ስልማን አድርጋቸው። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በነፋስም ፊት እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣ አሳዳቸው፣ በመቅሰፍትም አስደንግጣቸው። ፊታቸውን እፍረት ሙላው፣ አቤቱ ስምህን ይፈልጋሉ። ይፈሩ ለዘላለምም ይታወኩ፣ ይጎስቁሉ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ ይለናል። አዎ እግዚአብሔር ይመስገን። የእግዚአብሔር ቃል እንዲህ ይነግረናል። ዛሬ እንግዲህ ትምህርትም ነው የምናነሳው። ቅድሚያ ግን የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች እንደምን ሰነበታችሁ?
እግዚአብሔር ይመስገን ድንግል ተመስገን እኛ ታናሽ የሆነን ቀዳማይ ረኛ ቤተሰቦቻችሁ ደህና ነን። ዛሬ እንግዲህ የምናተኩረው በዋናነት በጀመርነው ትምህርት ላይ ሲሆን ቀጥሎም እንዲሁ አንዳንድ ምክሮችን ማሳሰቢያዎችን የሚወቅቱንም ሁኔታ ተመልክተን እንደመድማለን ማለት ነው። ትምህርታችን ከጀመርነው ከሃይማኖተ አበው እንደሆነ እናስተውላለን። የዛሬው ትምህርታችን ከምዕራፍ 4 የሚነሳ ነው። ሃይማኖተ አበው ምዕራፍ 4 ጀምረን ማለት ነው። ሃይማኖተ አበው ምዕራፍ 4 ከመጀመሪያው እንዲህ ብሎ ይጀምራል። ስለኛ ተሰቀለ፣ በመስቀሉም ጽናችን፣ ቤዛችን፣ ድህነታችን ተደረገልን። ስለ ሰው ልጅ ስለ አዳም ዘር ከዘላለም ሞት መዳን ይሆን ዘንድ እንደ ፍቅሩ እንደ ቸርነቱ እንደ ዳኝነቱ ስለወደደው ሰው ሲል በፍጥሩ እጅ የዕዳችን ዋጋ ከፋይ ሆኖ ተሰቀለ። በመስቀሉም መዳናችን የተረጋገጠ ድህነታችንም አጸና። ቸሩ መድኃኒዓለም መድኃኒታችን ኢየሱስ ክርስቶስ ለማነጻጸር ይህን ቃል ወደ ሰማንያ አሐዱ መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እናነሳለን። ራሱን አሳልፎ ሰጠ፣ ለኃጢአት ሞተ፣ ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይለናል። ሃይማኖተ አበው ምዕራፍ 4 ቁጥር 2 ላይ ደግሞ ይኸውም ከእግዚአብሔር የማትርቅ መቼም መች የማትለይ ሁልጊዜ የማትመጠን የቸርነቱን ብዛት በመናገር የማይፈጸም ደስታ ያለበት ረቂቅ ምስጢር ነው ይላል። አሁንም ለማነጻጸር እንዲረዳን ወደ ሰማንያ አሐዱ መጽሐፍ ቅዱስ ስንሄድ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 እስከ 10 ባለው ያለውን ኃይለ ቃል እናያለን። በሽማግሌዎች መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም። የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚች ዓለም ገዦች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። እንደዚሁም ዕብራውያን ምዕራፍ 12 ቁጥር 2 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስ ክርስቶስን ቸሩ መድኃኒዓለምን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ሃይማኖተ አበው ምዕራፍ 4 ቁጥር 3 ደግሞ እንዲህ ይላል። በእንደዚህ በላይና በታች ከናፍር እሷን ጠንቅቆ መናገር አይቻልም። ምዕመናንን መርምረው የማይደርሱበት ረቂቅ ምስጢር ነው። ግን ምንም የማይመረመር ቢሆንም እነርሱ ያውቁታል። እናመሰግነው ዘንድ የምንመካበት መስቀል ይህ ነውና ይላል። ይህንን የሃይማኖተ አበው ቃል ከምዕራፍ 4 ቁጥር 3 ያነሳነውን በይበልጥ እንድትረዱት ለማድረግ ወደ ሰማንያ አሐዱ መጽሐፍ ቅዱስ ለንጽጽር ስንሄድ መዝሙር 139-138ን እናገኛለን። አቤቱ መረመርኸኝ አወቅኸኝም፣ አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ በከሩቅ
አስተዋልህ፣ ፍለጋዬንና ረፍቴን አንተ መረመርህ፣ መንገዶቼን ሁሉ ቀድመህ አወቅህ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እንሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህም በላይ አደረግህ። እውቀትህ ከእኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር ክንፉን ብወስድ እስከ ባህር መጨረሻን ብበርር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬ ያለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራሁ ጊዜ፣ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ከአንተ አልተሰወሩም። ያልተሠራ አካሌን ዐይኖችህ አዩኝ። የተፈጠሩ ቀኖች ሁሉ አንድስ ስንኳ ሳይኖር በመጽሐፍ ተጻፉ። አቤቱ ሐሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! በቁጥራቸው ከአሸዋ ይልቅ ይበዛሉ። ተነሳሁም፣ እኔም ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንህስ የደም ሰዎች ሆይ ከእኔ ፈቀቅ በሉ፣ ለክፋት ይናገሩብሃልና ጠላቶችም በከንቱ ያምፁብሃል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችም አልተሰቀቅሁምን? ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። በደልንም በእኔ ውስጥ ብታገኝ የዘላለምን መንገድ ምራኝ ይላል። እንዲሁ አሁንም ከዛው ከሰማንያ አሐዱ መጽሐፍ ቅዱስ ለንጽጽር በይበልጥ እንድትረዱ ገላትያ 6 ቁጥር 14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልሁበት ከጌታችን ከኢየሱስ ክርስቶስ ቸሩ መድኃኔዓለም መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። እንዲሁም አሁንም ሌላ ንጽጽር ማቴዎስ ምዕራፍ 11 ቁጥር 25 እንዲህ ይላል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለ ገለጥህላቸው አመሰግንሃለሁ። አሁን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና ይልና እንዲሁም ደግሞ ተጨማሪ ሌላ ንጽጽር ስናይ አንደኛ ቆሮንቶስ ቁጥር ምዕራፍ 2 ቁጥር 10 ላይ መንፈስም የእግዚአብሔር ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጸው ይላል። ወደ ሃይማኖተ አበው ስንመለስ ምዕራፍ 4 ቁጥር 4 ላይ ደግሞ በእርሱ የምናምን ከተነገረ ሁሉ ፍጹማን የምንሆን እኛ ምእመናን ከምትገለጥ ሕሊናችን ሁሉ ሰውነታችንን እንለይ፣ በእውነት እንደሌለች እናደርጋት፣ በዚህም በበጎ ሕሊና ጽኑዋን እንሆናለን ይላል። አሁንም ለንጽጽር ከሰማንያ አሐዱ መጽሐፍ ቅዱስ እንዲህ የሚለውን ቃል እናያለን። ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 11 እስከ 14 ያለውን ቃል ስንመለከት እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞት እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ። ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና፣ ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። እንደገናም አሁንም ሮሜ ምዕራፍ 8 ከቁጥር 7 እስከ 10 ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል።
በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ወደ ሃይማኖተ አበው መልሰን ስንሄድ ደግሞ ምዕራፍ 4 ቁጥር 5 ላይ ሰውነታችሁን ከኃላፊው ግብር ለዩ፣ አፋዊ ጆሮአችሁን ከመስማት አፋዊ ዓይናችሁን ከማየት ከልክሉ ይላል። በንጽጽር ደግሞ ስናይ ከሰማልያዱ መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ክርስቶስም በሥጋ ስለ እኛ መከራን ስለት ተቀበለ፣ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቶአልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል። እንዲሁም መዝሙር 119 118 በቅንፍ ቁጥር 37 ላይ ከንቱ ነገርን እንዳያዩ ዓይኖችን መልስ በመንገድህም ሕያው አድርገኝ ይላል። ማቴዎስ ምዕራፍ 5 ከቁጥር 29 እስከ 30 ቀኝ ዓይንህንም ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነት በገሃነም ከሚጣል ይልቅ ከአካላት አንዱ ቢጠፋ ይሻላልና ይላል። ወደ ሃይማኖተ አበው እንደገና ደግሞ ስንመለስ በምዕራፍ 4 ቁጥር 6 ላይ ኢየሱስ ክርስቶስ የሚወደውን ታውቁ ዘንድ የድህነታችሁን ሚስጥር ታስተውሉ ዘንድ ይላል። አሁንም ንጽጽራችን ያው መጽሐፍ ከሰማንያዱ መጽሐፍ ቅዱስ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ ይላል። እንደገና አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 18 እስከ 23 ደግሞ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም ክፉ ነገር ራቁ ይላል። አዎ እንግዲህ ግልጽ ነው፣ በአሁኑ ዘመን እውነት ሲነገር የማይሰሙ ብዙ ያው የወቅቱ ሰዎች አሉ፣ የቤተ ክርስቲያን ሰዎች። ከዚህ ከእኛ ከኢትዮጵያ ለምራን የሚነገረውን እውነት ሊሰሙ አይፈቅዱም። ትንቢትን አትናቁ የሚለውንም ምክር እንኳን አያስተውሉትም። ፈትኑ ይላል፣ መልካሙን ያዙ ይላል። እንዴት ነው መልካሙን የሚያዙ? እንዴት ነው የሚፈተነው? ቀላል ነው ወገኖቼ። የሚመጣውን ትንቢት ሰማችሁት፣ ከሰማችሁት በኋላ ወደ እግዚአብሔር ይዞ መቅረብ አይቀልም? ይህ የምንሰማው ድምፅ ከአንተ ነው ወይስ ከአንተ አይደለም? የሚነገረው ትንቢት አንተ ፈቅደህ ያመጣኸው ነው? ተናጋሪዎቹስ አንተን የሚያገለግሉ ናቸው ወይስ አይደሉም ብሎ ወደ እግዚአብሔር ወደ ድንግል ቢቀርብ መልሱ ይመጣል። እውነትን ታረጋግጣላችሁ። በጆሮአችሁ ስትሰሙ፣ እግዚአብሔር ጆሮአችሁን ከፍቶ ሲናገራችሁ ያኔ እውነቱን ታውቃላችሁ ማለት ነው። አሁንም ወደ ሃይማኖተ አበው ምዕራፍ 4 ቁጥር 7 ላይ ስንመለስ እናንተ በክርስቶስ የምትመኩ የከበራችሁ ወንዶችና ሴቶች የነፍስ ሥራ ስሩ፣ ሕጉን ያጸናላችሁ መንፈስ ቅዱስን ያሳደረባችሁ እናንተ ናችሁ። ወደ ንጽጽሩ ስንሄድ ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 እንዲህ ይላል፣ በእርሱ ተምራችኋል፣ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና
እንደ እግዚአብሔር ምሳሌ ተፈጠረውን አዲሱን ሰው ልበሱ። አዎ አሮጌውን ያመጻውን ዘመን ተውት። አዲሱን መልካሙን ቅን የዋህ ትሁት ሕዝብ መሆንን በእውነትና በመንፈስ ማምለክን ከእግዚአብሔር ጋር ከፈቃዱ ጋር ከትእዛዙ ጋር ከሥርዓቱ ጋር መጓዝን ልመዱ ነው የሚለው ቃሉ። ሁለተኛ ቆሮንቶስ ምዕራፍ 4 16 ላይ ደግሞ ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የውጭው ሰውነት ማለት ያው ከውጭ የምናገኘው ማንኛውም ነገር ይጠቅመናል ብለን ወደ ህሊናችን የምናመጣው ወይም የምንለብሰው ወይም ስርዓት ለመሙላት የምናከናውነው ሁሉ ያ ውጫ የሆነ ነገር ነው። ልባችን ላይ የሚሰፍረው በህሊናችን የምናመላልሰው ግን ያ ልባችን ውስጥ ያለው ነው። መለወጥ ደግሞ ልብ ውስጥ ባለው ነው፣ በውጭው አይደለም ማለት ነው። ኢሳይያስ 54 ቁጥር 13 ላይ ደግሞ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ይሄ ኃይለ ቃል እጅግ የሚያስደንቅ ነው። ዛሬ ብዙዎች አስተማሪ ሆነው ቆመዋል፣ ራሳቸው ግን ከእግዚአብሔር መንፈስ ቅዱስ መማር ተስኗቸው የዓለምን ትምህርት እያግበሰበሱ የውሸት ድሪቶ በላያቸው ላይ የደረቱ ከእግዚአብሔር መንፈስ ጋር የማይገናኘውን ትምህርት ሁሉ ሰብስበው ዲያብሎስ የቃኘውን ድርሰት ሁሉ በአይምሯቸው ሞልተው እንደገና ወደ እውነትና ወደ እምነት እንመልሳለን፣ ሰውን እናስተምራለን ብለው መጀመሪያ ራሳቸው ጠፍተው መልሰው ሕዝቡን ሊያጠፉ እንደሚያስተምሩት የዘመኑ ምሁራን፣ የዘመኑ ጸሐፍት፣ የዘመኑ ፈሪሳውያን፣ የዘመኑ ያው አስተማሪዎች የምታውቋቸው ሊቅ ጠበብት ነን የሚሉ ሁሉ ሕዝቡን ወዴት ሰደዱት? አዎ ከእውነት አላልተማረም ሕዝቡ፣ ከእውነት ተለይቶ ወድቋል። አጠፉት። ሰላምም የለም ይኸው የምታዩት ስለሆነ። ነገር ግን ኢሳይያስ በምዕራፍ 54 ቁጥር 13 ላይ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። ከእግዚአብሔር የተማሩ ይሆናሉ። ማነው አስተማሪው? እግዚአብሔር መንፈስ ቅዱስ። የዓለምን ጥበብ የዓለምን እውቀት አይደለም፣ የእግዚአብሔርን እውነትን የመረዳትና የመጨበጥ እውቀት ማስተዋል፣ እነዚህ ሁሉ ከእግዚአብሔር የሚሰጡ ጸጋዎች ስለሆኑ ያንን የሚማሩ ይሆናሉ። ይህንን የጨበጡ ሁሉ ሰላማቸውም ይበዛል ነው የሚለው። እንግዲህ ይሄ እግዚአብሔር ቃል ነው የሚነግረን። ዕብራውያን 8 ከቁጥር 8 እስከ 12 ደግሞ እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደ ገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቡናችሁ አኖራለሁ፣ በልባችሁም እጽፈዋለሁ፣ እኔም አምላክ እሆናችኋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። እንግዲህ ሌላው ቃል ደግሞ እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመጻቸውን እምራለሁ ከኃጢአታቸውንም ደግሜ አላስብም ይላል። ሃይማኖተ አበው እንደገና ምዕራፍ 4 ቁጥር 8 ላይ ሰው ሆኖ መከራ ከተቀበለ በኋላ ወደ ሲኦል ወርዶ የሙታንን ነፍስ ለሕይወት የማረከ እርሱ ነው ይላል። ወደ ንጽጽሩ ስንሄድ ደግሞ መዝሙር 68-67 ላይ ወደ ላይ አረግህ፣ ምርኮን ማረክህ፣ ስጦታንም ለሰዎች ሰጠህ፣ ደግሞም ለአመፀኞች በዚያ ያድሩ ዘንድ ይላል። ኤፌሶን ምዕራፍ 4 ቁጥር 8 ላይ ደግሞ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይለናል። በሁለቱም
የእግዚአብሔር ቃሎች በነጽጽር ይሄንን ቃል ታገኙታላችሁ ማለት ነው። ሃይማኖተ አበው ምዕራፍ 4 ቁጥር 11 ጀምሮ ደግሞ እንዲህ የሚል ቃልን እናገኛለን። ስጋን ከብልቱ ያደሰው ከመለወጥ አድኖ የተዋሃደው ይህ ማን ነው? ይህንን መጠይቅ የሚያቀርበው ጠላታችን ዲያብሎስ ነው። እና ለዚህ የሚሆነውን መልስ ደግሞ ስሙት። ንጽጽር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። እንደገና አሁንም ሃይማኖተ አበው ምዕራፍ 4 ቁጥር 12 ላይ ያለመለወጥ የተወለደ ሕማም ሞትን ገንዘብ ያደረገ ይህ ማን ነው? እርሱ ግን አይለወጥም። ንጽጽሩ ዕብራውያን 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ከላይ የሰማችሁትን ኃይለ ቃል ከሃይማኖተ አበው ስታገኙ ከእግዚአብሔር ቃል ከሰማንያ አሐዱ መጽሐፍ ቅዱስ ደግሞ ዕብራውያን ላይ ያንን የሚያረጋግጥልን ኃይለ ቃል እናገኛለን። እንደገና ሃይማኖተ አበው ምዕራፍ 4 ቁጥር 13 ላይ ምድራዊ ሥጋን የተዋሃደ ይህ ማን ነው? እሱ ግን ሰማያዊ ነው። አሁንም ንጽጽሩ ከሰማንያ አሐዱ መጽሐፍ ቅዱሳችን አንደኛ ቆሮንቶስ 15:46 ላይ የሙታን ትንሣኤ ደግሞ እንዲሁ ነው፣ በመበስበስ ይዘራል፣ ባለመበስበስ ይነሳል፣ በውርደት ይዘራል፣ በክብር ይነሳል፣ በድካም ይዘራል፣ በኃይል ይነሳል፣ ፍጥረታዊው አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካልም ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎም መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም ይለናል። እንግዲህ ይህንን ኃይለ ቃል ከመጀመሪያው ቃል ጋር ስታነጻጽሩት ይህ ማን ነው ብሎ ላጠየቀው መልስ ማለት ነው። ሃይማኖተ አበው ምዕራፍ 4 አሁን ደግሞ 14 ላይ ከሕጌ ወይም ከኃጢአት የተለየ ይህ ማን ነው? ከእኔ ዘንድ የነበሩ አሕዛብን ከወገኖቼ ለይቶ የሚማርካቸው ይህ ማን ነው ነው የሚለው። ያው ጠላት ነው ይህንን ጥያቄ የሚያቀርበው። ንጽጽር ኢሳይያስ 53 ቁጥር 9 ላይ ከክፎችም ጋር መቃብሩን አደረጉ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር ይላል። ለዚህ ንጽጽር የሚሆነን አንደኛ አሁንም ጴጥሮስ 2:22 እርሱም ኃጢአት አላደረገም ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይለናል። ሃይማኖተ አበው አሁንም ምዕራፍ 4 ቁጥር 15 ላይ ለነደ እሳት ለሞት ምግብ ሆኖ የነበረ ዛሬ ግን ድል የነሳቸው ይህ ማን ነው? ጨለማን የተመሉ መቃብር ሲኦል ይዘው ሊያስቀሩት ያልተቻላቸው ይህ ማን ነው? ልብ በሉ። የሁሉም መጠይቅ የሚያቀርበው ማን ነው? ተሸናፊው ጠላታችን ዲያብሎስ ነው። ንጽጽር ዘዳግም 30 ቁጥር 12 ላይ ሰምተን እናደርጋት ዘንድ ለእኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል በሰማይ አይደለችም ይላል። ሮሜ 10 ምዕራፍ 10 ቁጥር 6 ላይ ከእምነት የሆነ ጽድቅን ግን እንዲህ ይላል በልብ ወደ ሰማይ ማን ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ኤፌሶን 4
ዘጠኝ ላይ ደግሞ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታን ሰጠ ይላል። አዎ ሕይወትን ሰጠ። ለዘላለም የሚሆነውን ሕይወት ሰጠ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለትም ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? የወረደው ሁሉን ይሞላ ዘንድ ነው። ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ሃይማኖተ አበው ምዕራፍ 4 16 በዚህ እንግዳ መልክ በዚህ እንግዳ ክብር ያለ በርሱ ላደረገው የምወደውንም ሥልጣኑ የምትከለክለኝ ይህ ማን ነው? ያለ ኃጢአት የሞተ ይህ ማን ነው? በብርሃኑ ብዛት የጨለመውን አበጋዝ እውር ያደረገው ይህ ማን ነው? እንግዲህ አሁንም መጠይቁ ከማን እንደሆነ ትረዳላችሁ። ንጽጽሩ ኢሳይያስ ምዕራፍ 25 ቁጥር 8 ላይ ሞትን ለዘላለም ይውጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝብንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና ይላል። ንጽጽሮቹን ስናይ አሁንም አንደኛ ቆሮንቶስ 15 ከ54 እስከ 55 እንዲህ ይላል፣ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ ይህ የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ይላል ዮሐንስ ምዕራፍ 12 ቁጥር 31። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። ማን? ቸሩ መድኃኔዓለም። ሉቃስ 22 53 ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁ፣ በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጆቻችሁን አልዘረጋችሁብኝም። ይህ ግን ጊዜያችሁ ነውና የጨለማው ሥልጣን ነው አላቸው። ሃይማኖተ አበው ምዕራፍ 4 ቁጥር 17 ወገኖቹን ይገዛ ዘንድ ያልተወው ይህ ማን ነው? ወገኖቹን ይገዛ ዘንድ ያልተወው ይህ ማን ነው? ተሰጥተውኝ የነበሩ ነፍሳትን ሁሉ ወደ ሰማይ ያወጣል እንጂ በሕማም በሞት ከሚለወጥ ባሕሪ ጋር አንድ የሆነ እንዳልቆራኘው የሚከለክለኝ ይህ ሥልጣን ምንድር ነው? ልቆራኘው የማይቻለኝ ይህ ማን ነው? ሕጸጽ የሌለበት ይህ ብርሃን የሚከበው ይህ ማን ነው? አዎ ዲያብሎስ እንግዲህ ሁሉ ጥያቄ ያጠይቋል። ዱብዳን የሆነበት ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለው ዋጋ የሄደበት ጎዳና ዲያብሎስን ፍጹም ያስደነገጠ እጅግ የከፋ ዱብዳ የወረደበት ቢኖር ይህ ሁኔታ ነው። ለሰው ልጅ ደግሞ ነጻነት መገኘቱ ነው። የዘላለም ሕይወት የሰው ልጅ ማግኘቱ ነው። ከዲያብሎስ እጅ ተፈልቅቆ ነው ይህ ሁሉ የሆነው። እሱ ለዘላለም የሰው ልጅ እያጋዘ በጨለማ ዘግቶ ወደ ሲኦል አውርዶ ሁሉንም የሰው ዘር ሊያጠፋ ነበረ። ሕልሙም ሐሳቡም ይሆንልኛልም ብሎ የኖረበት ጊዜ ግን የእግዚአብሔር ሐሳብ ሁልጊዜም ትጸናለችና እኛም እግዚአብሔር በዘረጋው የመዳን መንገድ በቸሩ መድኃኔዓለም ዋጋ ከፋይነት ነጻ ወጣ። ንጽጽር ዮሐንስ 12 32 ላይ እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። የሐዋርያት ሥራ ወይም ግብረ ሐዋርያት 2 ምዕራፍ 2 ከ24 እስከ 25 እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። መዝሙር 54 53 ደግሞ ከ1 እስከ 2 አቤቱ በስምህ አድነኝ በኃይልህም ፍረድልኝ፣ አቤቱ ጸሎቴን ስማኝ ያፌንም ቃል አድምጥ ይላል። ሃይማኖተ አበው ምዕራፍ 4 ቁጥር 18 ወገኖቹን እንዳላጠፋም ከሹመቴ የሻረኝ ይህ ማን ነው? በእርሱ ላይ ግን ሰልጥኜ የምጎዳው የለኝም። ይህ እንግዲህ የጠላታችን ምስክርነት ነው። ከሹመቱም መሻሩን ሥልጣን እንደሌለው የእግዚአብሔር ቤተሰብ የሆኑትን
በጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኒዓለም ዋጋ ከፋይነት ነጻ የወጡትን የልጅነት ክብርን የጨበጡትን እውነተኞቹን የእግዚአብሔር ቤተሰቦች የመጉዳት የማሰር የማንገላታት ወደ ዘላለም ሞት የመውሰድ ሥልጣን የለውም። ከሹመቱም ተሻረ። እግዚአብሔር አምላካችን ይህንን የጽድቅ ሥራ አከናወነ ይላል። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አለምንም፣ ስለ ሰጠኸኝ እንጂ ያንተ ናቸውና የእኔም የሆነ ሁሉ ያንተ ነው ብሎ ቸሩ መድኃኒዓለም የተናገረው የቃሉ ዮሐንስ ወንጌል 18 ቁጥር 9 ላይ ከእነዚህ ከሰጠኝ አንዱን ስንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው። አያችሁ፣ ሃይማኖተ አበው 4 ቁጥር 19 ይኸውም የተሰቀለው ኢየሱስ ክርስቶስ ነው። በግራ የነበረ ወደ ቀኝ ያለፈበት እርሱ ነው። ንጽጽር አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። ይህ ግልጽ ነው ወገኖች፣ ምልክትን የሚሻ ትውልድ፣ ጥበብን የሚሻ ትውልድ እግዚአብሔርን አላገኘም። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ይህ እውነት አይደለም ወገኖች? የዛሬ የምታዩት አይደለም? አዎ፣ እኛ እኮ አሁን በእነሱ በዚህ በአዋቂ ደን በሚለው በዚህ ዘመን ትውልድ እኮ እኛ ሞኞች ነን። በእነሱ ዘንድ አሁን በእነሱ እይታ እኛ ሞኞች ነን። የተሰቀለውን ቸሩ መድኃኒዓለምን ኢየሱስ ክርስቶስን መፈለግ ማመንና በእሱ ታምነን መቆም ለእነሱ እኛ ሞኞች ነን፣ ከንቶች ነን። ከንቱ ግን እነሱ ናቸው። የተዘጋባቸው በዚህ ዓለም እውቀትና ጥበብ የተሸፈነባቸው ሥጋቸው ያሸነፋቸው የዲያብሎስ ወዳጅ ሆነው በዛው በጨለማው የቀሩ እነሱ ናቸው። ሃይማኖተ አበው ምዕራፍ 4 ቁጥር 20 በሲኦል የነበሩ ነፍሳትን በልዕልና ወዳለች ወደ ገነት ያወጣቸው ከክብራቸው ወጥተው የነበሩትን ወደ ልጅነት የመለሳቸው እርሱ ነው ይላል። እግዚአብሔር ይመስገን። ይህም መስማት ለሁላችሁም ታላቅ ምስክርነት ነው። ይሄ በአባቶቻችን የሰፈረው ሃይማኖተ አበው ላይ የምታገኙት ቃል ነው። ንጽጽሩም ማቴዎስ ወንጌል ምዕራፍ 19 ቁጥር 30 ላይ ስለ ስሜም ቤተሰቦቹን ወይም ወንድሞቹን ወይም እህቶቹን ወይም አባትን እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ መቶ እጥፍ ይቀበላል የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ይላል። እንግዲህ ወገኖች ይሄ መቼም ለእናንተ ልነግራችሁ አልችልም፣ ማን አሁን ፊተኛ እንደሆነ ማን ኋለኛ እንደሆነ፣ ቀድሞ ማን ፊተኛ እንደነበረ አሁን ደግሞ ኋለኛ እንደሆነ ሁሉ በግልጽ የምታዩት ነገር ነው። ኤፌሶን 2 ከ4 እስከ 7 ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ በቸሩ መድኃኒዓለም ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። እንግዲህ ይህንን ቃል ስትሰሙ ይሄ እስካሁን የሰማችሁት ማለት ነው ከሃይማኖተ አበው ምዕራፍ 4 ከቁጥር 1 ጀምሮ እስከ 20 ምዕራፍ ድረስ ያለውን ነው። እሱንም ለማስረዳት በንጽጽር ወደ 80ዱ መጽሐፍ ቅዱስ እየሄድን በንጽጽር የተቀመጡትን ቃሎች ሁሉ አይተናቸዋል። እንግዲህ አባቶቻችን ይህንን ሁሉ እውነት አስቀምጠውልናል። ቀሪውን ቀጣዩን ደግሞ ምዕራፍ 5ን ነው የምንቀጥለው። አሁን ይህንን ትምህርት ስንዘጋ በአንድ ቃል ከመዝሙር ዳዊት አንድ ቃል አለ፣ እሱን ብናይ መልካም ይሆናል። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱም
የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳም ገንዘቡን ባራጣ የማያበድር በንጹሑ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም ይላል። ይህንን የዚህ የዛሬ ትምህርታችንን ለመዝጊያ ያህል እንዲሆነን ነው። ከዚህ ቀጥሎ ያለው ደግሞ ወቅቱን በተመለከተ አንዳንድ ነገሮች የምናነሳበት ይሆናል። ከላይ እንደተመለከታችሁት ሃይማኖተ አበው ምዕራፍ አራትን ተመልክተነዋል። በመጪው ጊዜ እንግዲህ እንደ እግዚአብሔር ፈቃድ ወደ ምዕራፍ አምስት እንሸጋገራለን ማለት ነው። ሌላኛው ዛሬ የምናነሳው ጉዳይ የወቅቱን ሁኔታ ነው። ዓለምም ኢትዮጵያም እምን ላይ ናቸው? መልእክታቱ፣ ደብዳቤዎቹ፣ መግለጫዎቹ ምን እየሰሩ ነው? ምን እያከናወኑ ነው? እያስተዋላችሁ ነው? ወይስ የዘመኑ ገዢዎችና እነዚህ እግዚአብሔርንም የካዱ ቤተ ክርስቲያናችን ተዋህዶ ኦርቶዶክስ እምነትንም ያጠፉ የሚተሎትሉትን ወሬ አለማቋረጥ የሚጮሁትን ጩኸት እየሰማችሁ እውነቱ ተከልሎባችሁ ሐሰትን እየተጋታችሁ ነው ያላችሁት? እንግዲህ ለሁሉም ሰው ነው ይህንንም ማነሳው። እንግዲህ ወገኖቼ እውነትን ለመረዳት የወደደ ሰው ያልተከለለ ያልተከለሰ ያልተበረዘ እውነትን በአይነትም በአይንም እያየ ነው፣ በጆሮውም እየሰማ ነው። ከአስራ ስምንት ዓመታት ጀምሮ በኢትዮጵያ ዓለም ብርሃን ቤተሰቦችና ቀዳማዊ እረኞች ለአዳም ዘር በሙሉ እንደማያቋርጥ ጅረት ሲፈስ የኖረውን የእግዚአብሔርን ፈቃድ፣ ተግሣጽ፣ ፍርድ፣ ቅጣት፣ የተመለሱ ጥሪ ሁሉ ሰምታችኋል። የወደደው ተጠቅሞበታል፣ ያልወደደው፣ የነቀፈው፣ የተቸው፣ የተሳደበው አልፎም መልእክቱንና አድራሾቹን የተቀበሉትን ሁሉ ሊያጠፋ ከዲያብሎስ ስምሪት የወሰደው ሁሉ እንደ ተሳትፎውና እንደ ትዕቢቱ እንደ ክፉ ሥራው ፍርዱን በአንገቱ አጥልቋል። እግዚአብሔር እንደ ወሰነ ሁኔታ በፍርዱ ይካተታል። ይህ ጥቅል እውነት ነው። እውነትን ስለ ካድን ዲያብሎስ ባስታጠቃቸው የምላስ አክሮባት ተክነው ሰልጥነው ረቀው ጸረ እውነት ዘመቻ ስላካሄዱ እውነቱ ከእግዚአብሔር ነውና አይጠፋ፣ እነሱ ክፉ አድራጊዎቹ ግን ይጠፋሉ። ዛሬ ሊደብቁት ሊያስተባብሉት ቀርቶ ሊሸሹት ያልቻሉት የመልእክታቱ የፍርድ ክንዋኔና አገላለጥ በእውነትነቱ እያዋረዳቸው ወደ ፍጻሜያቸው እያንደረደራቸው ነው። የሚሰማ ጆሮ የላቸውም። እውነትን የሚሰማ ሕሊናም ልብም የላቸውም። የራሳቸውን እውቀት፣ የራሳቸውን ዲያብሎሳዊ ጥበብ፣ የራሳቸውን የዚህን ዓለም የሥጋ አካሄድ እንደ እውነት ተሸክመው ሲጠፉበት እያየን ነው። ሰው ለውሸት ከእግዚአብሔር ፈቃድና እውነት ጋር ምንም ግንኙነት የሌለውን በልማድ በውስጣቸው ዲያብሎስ የተከለውን ክፉ አካሄድ በመከተል እየጠፉበት እየተመለከትን ነው። እግዚአብሔር ቀደም ሲል ለሰው ልጅ ሁሉ የምርጫውን መስፈሪያ በግልጥ አስቀምጧል። ክፉና በጎን፣ ብርሃንና ጨለማን፣ እሳትና ውሃን የሚለይ የጥቅማቸውንም የጉዳታቸውን ምንነት በሚገባ የሚረዳ የሚያስተውል አእምሮ ሰጥቶ ነው የፈጠረን በዚህ ምድርም እንድንኖር ያደረገው። ምርጫችን የሕይወታችንን መንገድና ፍጻሜ እንደሚወስን፣ በረከትን ወይም መርገምን እንደሚያስከትል በሚገባ አስቀምጦታል። ኦሪት ዘዳግም ምዕራፍ 28ን ለንጽጽር እንኳ ብናየው ምዕራፍ 28 እንዲህ ይለናል። ኦሪት ዘዳግም እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝሁህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ
ይመጡልሃል፣ ያገኙህማል። አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላህምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። ልብ በሉ እንግዲህ እግዚአብሔርን ቃል እግዚአብሔርን በመምረጥ የእሱም ምክር በመስማት ትእዛዙን በመጠበቅ የሚከተሉንን እንግዲህ እየሰማችሁ ነው። እግዚአብሔርም በላይ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱ በአንተ ላይ በጎተራ በእጅም ሥራ ሁሉ እንዲወርድ ያዛል። አምላክህ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክህን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማስለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። የምድር አሕዛብ ሁሉ የእግዚአብሔር ስም በአንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔርም እርሷን ይሰጥህ ዘንድ ለአባቶች በማለላቸው በምድር ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻህም ፍሬ እግዚአብሔር በጎነትም በላይህ ያበዛል። እግዚአብሔርም ለምድር በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝሁን የአምላክህን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁ ከእነዚህ ቃሎች ወደ ቀኝ ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም፣ ሁልጊዜም በላይ እንጂ በታች አትሆንም። አያችሁ፣ እግዚአብሔር ስትመርጡት፣ የእውነትን መንገድ ስትመርጡ፣ ብርሃንን ስትመርጡ፣ ውሃውን ከእሳቱ ይልቅ ውሃውን፣ ከጨለማው ይልቅ ብርሃኑ፣ ከአማልክቶች ሁሉ ከዲያብሎስም ከክፉም ሁሉ ግን እግዚአብሔርን ብትመርጡ፣ ብርሃኑን ብትመርጡ የሚከተላችሁን በረከት ከላይ ሰማችሁት። ነገር ግን ይላል እንደገና፣ ይሄስ ባይሆን ዲያብሎስን ብትታመን፣ ጨለማን ብትመርጥ፣ እሳትን ብትመርጥ፣ ክፋትን ብትመርጥ፣ አያችሁ ምንድን ነው የሚከተለው? ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ ይላል፣ ዛሬ የሚያዘዝሁን ስርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻህም እርጉም ትሆናለህ። እንቅብህም ቡሃቃህ እርጉም ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለ ተውኸኝ ስለ ሥራ ክፋት እስክትጠፋ ፈጥነም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሙም ይመታሃል። እስክትጠፋም ድረስ ያሳድዱሃል። በራስም ላይ ሰማይ ናስ ይሆንብሃል፣ ከእግርም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል። እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትውጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግሥታት ሁሉ ድንጋጤ ትሆናለህ፣ ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በጭፌም ይመታሃል። እግዚአብሔር በእብደት በእውርነት በድንጋጤም ይመታሃል። በቀትርም ጊዜ እውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህም የቀና አይሆንም። በዘመኑ ሁሉ የተጨነቀ የተዘረፍም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ሌላ ሰው ከእርሷ ጋር ይተኛል። ቤት ትሠራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሱም አትበላም። አያችሁ፣ ቤት ዛሬ ስንቱ ቤት ፈረሰ። መቀመጥ ተቻለ? አልተቻለ። ሥራ አደራጃችሁ፣ ሱቅ፣ ንግድ፣ ምን ከተማ ውስጥ ያላችሁ፣ በየገጠሩም በየትም ያላችሁ፣ አልተዘረፋችሁም? አላጣችሁም? አልከሰራችሁም? ማንም መጥቶ አልዘረፋችሁም? ይህ ዘመን
የቅጣት መሆኑን አትረዳም? አልሰማ ስላልክ ነው። በሬ በፊት ይታረዳል፣ ከእርሱም አትበላም። አህያ ከእጅ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶች ትሰጣለች፣ የሚያድንም አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ፣ ዓይኖችም ያሉ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅም ኃይል ምንም አይገኝም። የምድርን ፍሬ ድካምን ሁሉ የማታውቀው ሕዝብ ይበለዋል። አንተም ሁልጊዜ የተጨነቅህ የተገፋህም ትሆናለህ፣ ዓይኖችም ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትና ጭንን ከእግር ጫማ እስከ አናት ድረስ ይመታሃል። እግዚአብሔር አንተን በአንተም ላይ የምታነግሰውን ንጉሥ አንተና አባቶች ወዳላወቃችኋቸው ሕዝብ ይወስድሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔርም በሚያገባ በአሕዛብ መካከል ሁሉ ድንጋጤ፣ ምሳሌም ተረትም ትሆናለህ። እጅግ ዘር ወደ እርሻ ታወጣለህ፣ አንበጣም ይበለዋልና። ጥቂት ትሰበስባለህ፣ ወይን ትተክላለህ፣ ታበጀውም አለ፣ ትልም ይበለዋልና። ከእርሱ ምንም አትሰበስብም፣ የወይን ጠጁንም አትጠጣም። የወይራ ፍሬ በአገሩ ይሆንልሃል፣ ወይራህም ይረግፋልና ዘይቱን አትቀባም። ወንዶችና ሴቶች ልጆች ይወለዱልሃል፣ በምርኮ ይሄዳሉና ለአንተ አይሆኑልህም። ዛፍን ሁሉ የምድርንም ፍሬ ኩብኩባ ይወርሰዋል። በአንተ መካከል ያለ መጻተኛ በአንተ ላይ ከፍ ከፍ ይላል፣ ይሄ አልሆነም? አንተም ዝቅ ዝቅ ትላለህ፣ ይሄስ አልሆነም? እርሱ ያበድርሃል፣ አንተ ግን አታበድረውም። እርሱ ራስ ይሆናል፣ አንተም ጅራት ትሆናለህ፣ ይሄም አልሆነም? የአምላክንም የእግዚአብሔርን ቃል ስላልሰማ ያዘዘህንም ትእዛዙና ሥርዓቱን ስላልጠበቅህ እስክትጠፋ ድረስ እነዚህ መርገሞች ሁሉ ይወርዱብሃል፣ ያሳድዱህማል፣ ያገኙህማል። በአንተም በልጅ ልጅህም ላይ ለዘላለም ለምልክትና ለድንቅ ይሆናሉ። ልብ በሉ፣ ሁሉን አብዝቶ ስለሰጠ አምላክን እግዚአብሔርን በፍስሐና በሐሴት አላመለክህምና በራብና በጥማት በራቁትነትም ሁሉንም በማጣት እግዚአብሔር ለሚልክብህ ለጠላቶች ትገዛለህ። እስኪያጠፉህም ድረስ በአንገት ላይ የብረት ቀንበር ይጭናል። እግዚአብሔር ቋንቋቸውንም ወደማታውቃቸው ፊታቸው የደነደነውን ሽማግሌውንም የማያፍሩትን ሕፃኑንም የማይምሩትን ሕዝብ ንስር እንደሚበርር ከሩቅ አገር ከምድር ዳር ያመጣብሃል። ይሄንን ትክዳላችሁ? አልሆነም? ይሄ ነው እንግዲህ አለመታዘዝ፣ እግዚአብሔርን አለመምረጥ፣ ትእዛዙን አለማዳመጥ። የምንመክራችሁን አልሰማላችሁ። በዚህ ዘመን እግዚአብሔር አልተናገረንም እንዳትሉ እኛን ምስክር አድርጎ አቆመባችሁ። አልሰማችሁም? ናቃችሁ አይደለም? ይኸው መጣባችሁ። እስክትጠፋ ድረስ ይላል። የከብትን ፍሬ የምድርንም ፍሬ ይበላሉ። እስኪያጠፉም ድረስ እህልህን፣ የወይንም ጠጅ፣ ዘይትህንም፣ የላምንና የበግህን ርቢ አይተውልህም። በአገር ሁሉ ያሉ ትታመንባቸው የነበሩ የረዘሙ የጸኑም ቅጥሮች እስኪፈርሱ ድረስ በከተሞች ደጆች ሁሉ ከበው ያስጨንቁሃል። አምላክም እግዚአብሔር በሰጠህ ምድር ሁሉ በደጆች ሁሉ ከበው ያስጨንቁሃል። ጠላቶችም ከበው ባስጨነቁና መከራ ባሳዩ ጊዜ አምላክ እግዚአብሔር የሚሰጥህን የሆድን ፍሬ የወንዶችና የሴቶች ልጆችን ሥጋ ትበላለህ። በአንተ ዘንድ የተለሳለሰና በቅምጥልነት ሁልጊዜ ይኖር የነበረ ሰው በወንድሙ አቅፋም በምትተኛው በሚስቱ በቀሩትም ልጆቹ ይቀናል። በደጆቹ ሁሉ ውስጥ ጠላቶች ከበው ባስጨነቁና መከራ ባሳዩ ጊዜ ሌላ ነገር የቀረ የለምና ከሚበላው ከልጆች ሥጋ ለአንዱ አይሰጥም። በአንተ ዘንድ ያለችው የተለሳለሰችና በቅምጥልነት ሁልጊዜ ትኖር የነበረችው ከልስላሴና ከቅምጥልነት የተነሳ የእግር ጫማዋን በምድር ላይ ያላደረገችው ሴት አቅፋ በተኛችው ባሏ በወንድ በሴት ልጇም በእግሯ መካከል በሚወጣውም በእንግዴ ልጅ በምትወልዳቸው ልጆች ትቀናለች። በደጆችም ውስጥ ጠላቾች ከበው ባስጨነቁና መከራ ባሳዩ ጊዜ ሁሉን ስላጣች በስውር ትበለዋለች። በዚህ መጽሐፍ የተጻፉትን የዚህን ሕግ ቃሎች ሁሉ ታደርግ ዘንድ ባትጠብቅ ይህንንም አምላክ እግዚአብሔር የተባለውን የተመሰገነውንና የተፈራውን ስም ባትፈራ፣ አያችሁ፣ እግዚአብሔር መቅሰፍትን የዘርንም መቅሰፍት ብዙ ዘመንም የሚኖረውን ታላቅ መቅሰፍት ብዙ ዘመን የሚኖረውንም ክፉ ደዌ ያደርግብሃል።
የፈራሁንም የግብፅ ዶዬ ሁሉ እንደገና ያመጣብሃል ያጣብቅብህማል። ደግሞም ይህ ሕግ ባለበት መጽሐፍ ውስጥ ያልተጻፈውን ዶዬ ሁሉ መቅሰፍትም ሁሉ እስክትጠፋ ድረስ እግዚአብሔር ያመጣብሃል። የአምላካችሁን የእግዚአብሔርን ቃል አልሰማችሁምና ከብዛታችሁ የተነሳ እንደ ሰማይ ከዋክብት የነበረው ቁጥራችሁ ጥቂት ሆኖ ይቀራል። እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበረ እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። ትወርሳትም ዘንድ ከምትገቡባት ምድር ትነቀላላችሁ። እግዚአብሔርም ከምድር ዳር እስከ ዳርቻዋ ድረስ ወዳሉ አሕዛብ ሁሉ ይበትንሃል። በዚያም አንተና አባቶች ያላወቃችኋቸውና ሌሎችን አማልክት እንጨትና ድንጋይን ታመልካለህ። በእነዚያም አሕዛብ መካከል እረፍት አታገኝም፣ ለእግርም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልበ ፈዛዛ ዓይነ ደካማም ነፍስ ያመጣብሃል። ነፍስህም ታመነታለች፣ ሌሊትና ቀንም ትፈራለህ፣ በሕይወትም አትታመንም። አንተ ስለ ፈራህበት ስለ ልብህ ፍርሃት በዓይንህም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታም መቼ ይነጋል ትላለህ። ከእንግዲህ ወዲህ ተመልሰ አታያትም። ባልሁህ መንገድ እግዚአብሔር በመርከብ ወደ ግብፅ ይመልሰሃል። በዚያም ወንዶች ሴቶች ባሪያዎች ትሆኗቸው ዘንድ ለጠላቶቻችሁ ራሳችሁን ትሸጣላችሁ፣ የሚገዛችሁም አይገኝም። አያችሁ፣ መርገሙን ሰማችሁ፣ በረከቱንም ሰማችሁ። ዛሬ አልሰማ ያለ ትውልድ ሁሉ ምንድን እየሆነ ነው ያለው? ይህ አልደረሰበትም፣ አልሆነም፣ እየሆነ አይደለም፣ ገና እየከፋ ይቀጥላል። እግዚአብሔርን አለመስማት የሚያመጣው ይህንን ነው። እንዲህ አይነቱን እውነት አይነግሯችሁም። አጥፊዎቻችሁ ይህንን አያነሱም፣ እንድትጠፉ ስለሚፈልጉ። ስለ ሆዳቸው ይኖራሉ እንጂ፣ ስለ ራሳቸው ክብር ይኖራሉ እንጂ፣ ስለሚያተርፉት ትርፍ ይኖራሉ እንጂ፣ ስለ ምቾታቸው ይኖራሉ እንጂ፣ ስለ እናንተ ስለ ምእመኑ የሚጨነቅ የለም። የትኛውም ሃይማኖት ውስጥ በአሁኑ ዘመን የሚጨነቅ የለም። ራሱን ለማሰማራት ብቻ ተሰልፎ የቆመ ነው። በእኛም በቤተ ክርስቲያናችን በተዋህዶ ኦርቶዶክስ ቤተ ክርስቲያን በሌሎቹም በምንም ብትሄዱ ይኸው ነው። ክፉ ጨካኝ መሪዎች ናቸው ዙሪያ ገባችሁን የከበቧችሁ። እናንተ ደግሞ በዚህ ዘመን እግዚአብሔር መች ነገረን፣ መቼ መከረን፣ መቼ አስተማረን እንዳትል 18 ዓመት እኛ ጮኸናል። አልሰማሁም እንዳትል ዓለም በሙሉ ተጥዶበት በሚውለው በሶሻል ሚዲያ ሳይቀር ይኸው እንነግርሃለን። ሰማህን አሰማ። እንግዲህ ከዚህ በላይ ምን ብለን ማስረጃ እናቀርብልህ? ከዚህ በላይ ምን ብለን እንምከርህ? እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን እውነትን ስለገለጸ ከእግዚአብሔር የመጣውን የተቆረጠ ፍርድ፣ የተመለሱ ጥሪ ለአዳም ዘር ስለገለጠ ምኑ ነው ወንጀሉ? ዳኑ፣ ወደ እግዚአብሔር ጉያ ተሰብሰቡ፣ ንስሐ ግቡ፣ የእውነቱ መንገድ ይህ ነው። ስለወደዳችሁ፣ ስለፈቀዳችሁ፣ በስጋችሁ ስለገነባችሁ፣ ስለሄዳችሁ አይደለም። ያ የእናንተ ሐሳብ ነው፣ በእግዚአብሔር ዘንድ ደግሞ የተጠላ ነው። ምርጫው ከምን እንደሚነሳ ገለጠ። እኛም ተናጋሪ ሆነን እንደ መልእክተኝ አድራሽነታችን አደረስን። የሰው ልጅ እውነቱን ከፈጣሪው ጠይቆ መረዳት ሲችል እኛን ማሳደድ፣ መግደል፣ ማሰር፣ ስም ማጥፋት፣ ያለ ስራችን ያለ ምግባራችን የሐሰት ክስ መክሰስ፣ በዚያም የሕዝብን ስሜት ቀስቅሶ በእኛ ላይ በሐሰት እንዲዘምት ማድረግ፣ በጥላቻ እንዲሞላና ለጥፋት እጁን እንዲያነሳ ማድረግ ስለ ምን ተፈለገ? ምንስ ይጠቅማል? ከምንስ ያድናል? ይህም በማድረግ ከእግዚአብሔር ፍርድ ማምለጥ ይቻላል ወይ? ሊቃውንትነን፣ ጳጳስነን፣ መምህርነን፣ ዲያቆንነን፣ ካህንነን እያለ ከፖለቲከኛውም ጋር ተጋብቶ ለፍራንክ ሲል እምነቱን ሸጦ ክፉ ሥራውን በካባና በነጠላ ሸፍኖ ሐሰትን እንደ እውነት ምእመኑን ሲግት ውሎ አድሮ ሕዝቡን ወደ ገደል ሰዶ ያቺ የሚያገኛትን ሳንቲም እያለመ እንደሚጓዘው የዘመኑ ሰባኪ፣ ሕዝቡም ወጣቱም ሽማግሌውም አሮጊቱም ሁሉም ይህንን ስሜት ኮርኳሪ ቀስቃሽ ዲስኩር እየተከተለ በልልታ በጩኸት በሻማ ማብራት በጉባኤ ብዛት እውነትን ለመሸፈንና የመጣውን ቁጣ ለማምለጥ የሚችል ይመስለዋል። ግን አይሆንም። ያያችሁት ነው።
ጾም አወጃችሁ በህብረት የሃይማኖት ህብረት ብላችሁ ከእስላሙም ከመናፍቁም ከምኑን ተሰብስባችሁ ጮኋችሁ ዓለም በሙሉ ስልት ያለውን መንገድ ሁሉ ቀየሰ። የለም መዳን የለም። እግዚአብሔር ያዘዘውን መንገድ መከተል እንጂ እግዚአብሔር የተናገረውን ተጸጽቶ መቀበል እንጂ የሚያድነው በብልጠት የሚታለፍ ነገር የለም። ዓለም ሲዳከር የምናየው ምዕመንም በዙሪያው ያቆማቸው አስተማሪዎቹም አብረው ይጠፋሉ እንጂ የሚለወጥ ነገር የለም። ከሁሉ የሚደንቀው አዲስ እምነት አመጡ የሚል ክሳቸው ነው። እኛ ላይ መቼም የማይነሳ ነገር የለም። እኛ እምነታችን ተዋህዶ ኦርቶዶክስ እምነታችን ጠፋች። ካቶሊክ መናፍቅ ተሐድሶ ቅባት ከፖለቲካው ጋር ተጋብቶ ዘምቶ አፈረሳት። እግዚአብሔርም ፍርዱን ገለጠ። ተመለሱ ጠፍታችኋል ብለን ወደ አባቶቻችሁ ወደ ቀደመው እምነት ተመለሱ ባልን ምኑ ጋ ነው አዲስ እምነት የሆነው? ግልጽ መልስ የለም። ያለው መንገድ የሐሰት ስም በእኛ ላይ መለጠፍ ነው። ዲያብሎስ የሐሰት አባት ነው። ሐሰትን ውሸትን እንደ መሳሪያ የሚጠቀምባት ማን ነው? አሁን የዲያብሎስ ልጅ ነው። ለጥቅሙ ሲል ለማይጠረቃው ሆዱ ሲል የክብር የስልጣን ስካር ባናወዘው እየተመሩና እያደመጡ በድፍረት ኃጢአት የእግዚአብሔርን እውነት በውሸት በለወጡ የዘመኑ ደፋር ፈሪሳውያን፣ ጸሐፍት፣ ጳጳሳት፣ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት ዲስኩር በመነዳት በእውነት ላይ መዝመት እንደምትመለከቱት የእግዚአብሔርን ፍርድ ቁጣውን አላስቆመም። እየጨመረ መጣ እንጂ እየከፋ መጣ። ዛሬ እውነተኛና እውነትን የገለጸ የእግዚአብሔርን ቃል ለዓለም ሁሉ ለአዳም ዘር በሙሉ ያደረሰ ለ18 ዓመታት ያለማቋረጥ ከአንድ እስከ 10 የተቆጠረ መልእክታትን፣ ፍርድ ያዘሉ ደብዳቤዎችን፣ መግለጫዎችን፣ ትምህርቶችን አንድንም አገር መንግሥት ሳይተው ፍርዱን ማስጠንቀቂያውን የመዳኛ መንገዱን ያመላከተው ማን ነው? የኢትዮጵያ ዓለም ብርሃን አይደለም ወይ? የትኛው ሰባኪ፣ የትኛው አባት፣ የትኛው ሊቅ በዚህ ርቀት ሄደ? የተነገረውስ እንደ መልእክቱ አገላለጥስ አልተከናወነም ወይ? እየተከናወነስ አይደለም ወይ? ዓለም ምን ላይ ናት? ኢትዮጵያስ መልእክታቱ አልተናገሩም ወይ? የሚፈጸመው መቼስ ከዚያ ውጭ ሆነ? ልክ እንደ መልእክታቱ አገላለጽ ዓለም በፍርድ ሂደት ውስጥ ዋጋዋን እያገኘች አይደለም? ለመሆኑ አንዱ መልእክት ከመልእክታቱ አንዱን እንኳን ሲፈጸም ዓይንህ እያየ ጆሮህ እየሰማ ሁሉም መልእክቶች ተራቸውን ጠብቀው ለመፈጸማቸው ሌላ ምን ማረጋገጫ ያስፈልግሃል? ምንም። አንዱ እውነት የሆነ ሁሉም እውነት ሆኖ ሥራውን ይሠራል። በኖኅ ላይ ያፌዘ ሕዝብ የፌዙን ብድራት ተጎነጨ። የሶዶም ሕዝብ ጥጋብ ሎጥን ቢያስጨንቅም ለጊዜው እሱ ግን ሕዝቡ ከፍርድ ከእሳቱ አላመለጡም። እሱ ግን እግዚአብሔር አዳ ነው። ዛሬም ልብ በልኛ የኢትዮጵያ ዓለም ብርሃን ቤተሰቦችና ቀዳማዊ እረኞች ምንም ታናናሽ ብንሆንም እንደ ኖኅ የዚህን ዘመን ሕዝብ በእምነታችን ኮንነናል። እንደ ሎጥ ነፍሳችንን ብታስጨንቋትም እሳት ከበላችሁ በኋላ በሥጋችንም በነፍሳችንም እረፍትን እናገኛለን፣ በጎውንም እናያለን። ዓለም በሙሉ ተፈርዶበታል፣ ከፍርዱም አያመልጥም። ዕውቀት፣ ጥበብ፣ የቁስ መዘመን፣ የመሳሪያ ብዛት፣ የቴክኖሎጂ ርቀት፣ ሁሉም ሀብቱም ወርቁም ዓለምን ሁሉ ያደነቆሩ የሚዲያ ጩኸትም የሰው ጥበብና ብልሃት አንዳቸውም አያድኑ። በመልእክታቱ እንደሰማችሁት አንዱም ሳይቀር ልብ በሉ፣ ጆሮአችሁን ኮርኩርና አድምጡ። ባትወዱትም ብታፌዙም የማይቀረው ፍርድ መጥቷል፣ ሥራውን ጀምሯል። ሳያጠናቅቅህ አይቆምም። አንተን ሲያጠናቅቅ ፍርዱ ተፈጽሞ ሲያበቃ እግዚአብሔር ያሰበው ሲፈጸም ብቻ ነው የሚቆመው። እግዚአብሔር የወሰነውን የማይለወጠውን ተፈጻሚም የሚሆነውን ነግረንሃል።
ዛሬ አይደለም ለብዙ መቶ ዓመታት ይህ እንዲሆን አባቶቻችን ነግረውናል። ዛሬ ደግሞ በመፈጸሚያውና በመከናወኛው ሰዓት ይኸው እኛ ዕጣ የደረሰብን እውነቱን ነግረናል። ሰምተሃል። እንደ ልብህ ድንዳኔ፣ እንደማይመለሰው ልብህ፣ እንደ ትቢትህ፣ እንደ ንቀትህ ዋጋን ታገኛለህ። እግዚአብሔር ኢትዮጵያን ወደደ፣ አሸናፊነቷን አወጀ። በእምነቷ በእውነተኛ ተዋሕዶ ኦርቶዶክስ እምነቷ ማሸነፏን ካወጀ ዓመታት ነጎዱ። አባቶቻችን የድካማቸው ፍሬ ነውና በምርጫውም በኢትዮጵያ ሥላሴ ክብራቸው መገለጫና መመስገኛ ምድር እንደምትሆን ተረጋገጠ። ኢትዮጵያ የድንግል ርስት የአስራት አገር መሆኗን ግልጽ ተደረገ። ጸናም ኢትዮጵያ ለዓለም ሁሉ ብርሃን የብርሃንን መንገድ የምታሳይ የእግዚአብሔርንም የድንግልም ተወዳጅ መሆኗን አረጋገጠ ተረጋገጠ። ኢትዮጵያ በእውነቷ በታጠቀችው የእግዚአብሔር እውነት ዓለምን የምትገዛ የምትመራ ሆነች። ይሄ ደግሞ ይፈጸማል። ለዚህም እግዚአብሔር ባሮቹን መርጦ ሹሞ አዘጋጀ። በቃ ብትንጫጩ፣ ብትሮጡ፣ ብትወርዱ፣ ምን ብትሉ እግዚአብሔር ያዘጋጃቸው ቦታውን ከመረከብ የሚያግዳቸው ምንም ምድራዊ ኃይል የለም። የኢትዮጵያ ዓለም ብርሃናዊ መንግሥትም በእነዚህ የወደዳቸው ባሮች በድንግል የተፈቀሩ ዓለም በሙሉ ይመራል፣ ይተዳደራል፣ ይገዛል። መሪው ማን ነው? የኢትዮጵያ ዓለም ብርሃናዊ መንግሥት። ማን ነው ቦታውን ስፍራውን የሚይዘው? እግዚአብሔር ሹሞ የቀባቸው ያዘጋጃቸው። ከዚህ ውጭ 30 ስትዳክሩ ብትውል ከእግዚአብሔር ተጣልተ ትጠፋለ እንጂ ሌላ ምንም የምታመጡት ነገር የለም። ዛሬ በኢትዮጵያ ያለውን ሁኔታ ታያለ። ይህ እንዲሆን አልተነገረህም? አልሰማህም? አሁን ሰምተሃል። ፍርዱ ጀምሯል። ገና ከፍቶ ይቀጥላል። ከእግዚአብሔር ምሕረትን ያገኘ ይድናል፣ ወደ መልካሙም ዘመን ይሻገራል። ሌላው በፍርድ ይካተታል፣ ይሰናበታል። ዛሬ ረሃቡ፣ ጦርነቱ፣ እልቂቱ፣ ፍጅቱ፣ ስደቱ፣ ማጣቱ፣ ለመኖር ያለመቻሉ፣ የቤት ጠረጋው፣ ፈረሳው ሁሉ፣ በጭካኔ የሚከናወነው የጥፋት ሥራ ሁሉ የተፈረደበትን ለማጠናቀቅ መሆኑን አላስተዋልክም? ገና ብዙ ታያለ። ሁሉም ዋጋውን ያገኛል። ይሄ የማይቀር እውነት ነው። በእግዚአብሔር ላይ አላግጡ፣ ማምለጥ የለም፣ አይቻልም። የወደዳቸውን የመረጣቸውን ያከበራቸውን በእግዚአብሔርም በድንግልም የተወደዱትን በስስት የሚታዩትን ልጆቹን ገለህ፣ አሳደህ፣ አስረህ፣ ያለ ስማቸው ስም ሰጥተህ፣ እውነተኝነታቸውን በሐሰት ክስ ቀብተህ ልትድን ልትኖር ታስባለህ? ምንኛ ዲያብሎስ ያደነቆረህ ነህ። ዛሬ የምልህ ልብ ብለህ ስማ። ማንም ሆንክ ማንም፣ የአዳም ዘር ሆንክ በሙሉ ስማ። የተቀመጠልህን ከእግዚአብሔር የተገለጡትን እነዚህን የከበሩ ቃሎች ስማ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ትሆናለች። ኢትዮጵያ ርስተ ድንግል ናት። ወደፊትም በተግባር የተረጋገጠ ይሆናል። ኢትዮጵያ ዓለም ብርሃን ናት። ይህም የተረጋገጠ ሆኖ ይፈጸማል። ኢትዮጵያ ዓለሙ ገዢ ናት። ይህም በተግባር ይረጋገጣል፣ ይፈጸማል። አንተ የምትጸጸት ከሆነ ወደ እግዚአብሔር ጉያ ለመሰብሰብ ሕሊና የወሰነና የተቀበለ ከሆነ ቀድመ ንስሐ መግባት፣ ከልብ መጸጸት ይገባል። ከዚያም የኢትዮጵያዊነት ፍቅር፣ የተዋህዶ ኦርቶዶክስ እምነት ፍቅር፣ የሰንደቁ አረንጓዴ፣ ቢጫ፣ ቀዩ ባንዲራዋ ፍቅር ሊኖርህ ግድ ይገባል። እኒህን እውነቶች፣ ዘመኑን የሚዋጁ የእግዚአብሔርን እውነቶች በፍርድ የጸደቁትን ከልብህ ከተቀበልክ እግዚአብሔርም ድንግልም ይቀበሉሃል። ይህን ካልተቀበልክ ማሰሪያው የመጨረሻው የሚሆነው በተግባርም ለእውነቱ መገዛትን የሚገለጽበት የሚመዘንበት እግዚአብሔር የወደደው መውደድ ነውና እግዚአብሔርም ድንግልም ወደው ያጸኑትን ዓለም በመጪው ሁኔታ የሚገጥማትን በጎውን የተባረከውን የትንሣኤ ዘመን ትደርስበት ዘንድ በእርግጥ ፍላጎት ከሆነ የኢትዮጵያ ዓለም ብርሃናዊ መንግሥትን መቀበል ነው። ማንም መንግሥታቱን ገዢ ይሁን፣ የሃይማኖት ተቃውም ሁን፣ የነጻነት ተዋጊ ነው ይበል፣ ማንም ወንክ ማንም፣ ይሄ የሚያድን መንገዱ ይሄ ነው። ዛሬ የምታሳድዳቸውን የናቅሃቸውን የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን ትሑት ሕዝቦች ባገኘኸው መንገድ ይቅርታ ጠይቀህ የበደልካቸውን ይቅርታ ጠይቀህ
ልታመልጥ ይገባሃል። ይህ ካልሆነ አሁን እንደምናየው በኢትዮጵያም በተለይ እንደምንመለከተው የዝንጀሮ ብልጠትን የሚከተሉ ለኢትዮጵያ ቆመናል፣ ለእውነቷ ቆመናል የሚሉ ልብ ሊሉ ይገባል። በኢትዮጵያዊነት ሽፋን፣ በተዋህዶ ኦርቶዶክስ ሽፋን፣ በሰንደቋ ሽፋን ለራስ ምኞት እግዚአብሔር ባልፈቀደው መንገድ ለመሄድ በልባቸው የሥልጣን የክብር ጥማት ያዘሉ ሁሉ ከንቱ ሆነው የሚቀሩ ይሆናሉ። ከምኞት የዘለለም አይሆንም። እግዚአብሔር የወደደውን መርጦ አዘጋጅቶ ያስቀመጠውን ንቆ እነሱ በራስ ፈቃድ፣ የራስ ዝግጅት፣ የራስ ሩጫ የሚሄዱ ሰዎች ሁሉ አይሳካም፣ ከንቱ ሩጫ ይሆናል። እግዚአብሔር የወደደውን መርጦ አዘጋጅቶ ጨርሷልና ወደዛ መሄዱ ተጀምሯል። የወደዳቸውን ከስፍራው ያደርሳል፣ ይተክላል፣ ያጸናል። ይህንን እውነት የተቀበለ ተሻግሮ ያያል። ያልተቀበለ የዲያብሎስን ድርሰት፣ ዲሞክራሲ የሚሉትን ማጭበርበሪያ፣ ሕዝብ መረጠ፣ ድምፅ ሰጠ እየተባለ ዲያብሎስ ሲጓዝበት የኖረበትን ስልት ዛሬም ይሆንልኛል ብሎ የሚያልም ካለ ግልጹን እንንገረው፣ አይሆንም። ምኞቱም ህልሙም እንደ ቀደመው የዲያብሎስ ዘመን የሚፈጸም ስላይደለ ከንቱ ሆኖ ይቀራል። በቃ ያ ዘመን አብቅቷል። የዲያብሎስ ዘመን ማብቂያው ደረሰ። በዘመኑ እንዳሻው ዓለምን ነዳ፣ ትውልዱን አጠፋ። የከዳውን ሁሉ የእሱ ዘመን በሆነ ሁሉ ፈጀ፣ ጨረሰ። እግዚአብሔርን የፈለገውን ሁሉ አጠፋ። የእግዚአብሔር ሕዝቦች የሚጽናኑበት መልካሙ ዘመን፣ የመጽናኛው ዘመን፣ የኢትዮጵያ ትንሣኤ ዘመን ደረሰ። በቃ ከዚህ እውነት ጋር የተጻረረ ሁሉ ትቢያ ይሆናል፣ ይጠፋል። በቃ ወዲያው ሞት ነው፣ ሞት ይወስደዋል። ዓለምም እንዲሁ ወዶ ሳይሆን ከጠረጋው የተረፈውን ኢምንት ሕዝብ በምርኮ ለኢትዮጵያ ዓለም ብርሃናዊ መንግሥት ለምኖ ተንበርክጎ እጁን ሰጥቶ ይገዛል፣ ወዶ ሳይሆን በግዱ። ደጋግመን ደግመን የምንናገረው በእምነት ለምታዩት እንድትጸኑ ለምታላግጡት ደጃችሁ የቆመውን ሞት በፍርድ ምክንያት እንደምትቀበሉ አስረግጠን ለመንገር ነው። ማንም ሆንክ ማንም ልብ ብለህ አስተውል። ድል ሰጪ፣ የጀግና ልብ ሰጪ፣ የሚያከብር የሚያዋርድ፣ የሚሰጥ የሚነሳ፣ የሚተክል የሚነቅል፣ የሚያዋርድ ከፍ ከፍ የሚያደርግ የሚያወጣ፣ የሚሰጥ የሚነፍግ፣ የሚሾም የሚሽር እግዚአብሔር የአብርሃም ሥላሴ ብቻና ብቻ ነው። ከእሱ ፈቃድና ይሁንታ ያላገኘ ምንም የሚያመጣው የለም። እግዚአብሔር የጥፋት የቅጣት የትንቢት መፈጸሚያ አድርጎ ይሾማል። እንዲሁም እግዚአብሔር ለክብር ለመልካምነት ለደስታ ለብርሃንነት ለወደደው ሕዝብ በረከት የሚወደድ መሪ አድርጎም ይሾማል። ይህንን እውነት ያልተረዳህ ያልገባህ በዲያብሎስ እውቀት ተብዬ የምትገፋና የምትነዳ ትጠፋለህ እንጂ በውርደት ትጠናቀቃለህ እንጂ የሚሆንልህ የለም። ዛሬ በዚህ ዘመን የሚሆነውን ነገርንህ። በስተ መጨረሻ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ማንኛውንም ወንጀል የፈጸማችሁ በአገር ውስጥም በውጭም ያላችሁ በሙሉ በፍጥነት ንስሐ ግቡ፣ ይቅርታ ጠይቁ፣ መሽቶባችኋልና። ለገደላችሁት ምሕረት የለም። ለገደላችሁት ምሕረት የለም። ከነዘራችሁ በውርደት ትሰናበታላችሁ። ለመለስተኛው ጥፋታችሁ ንስሐ መግባትና ይቅርታ መጠየቅ ሳይጨልምባችሁ፣ አሊያ ግን የጀመረው የፍርድ አፈጻጸም ያካትታችኋል፣ ያሰናብታችኋል። አንድን ነገር ደጋግመን የምንናገረው ለምንድን ነው? የተቆረጠና ይፈጸም ዘንድ ግድ የሆነ ነገር ከእግዚአብሔር ዘንድ በመወሰኑና ወደ አፈጻጸምም በመሸጋገሩ ነው። እንዲሁም በመጨረሻው ደቂቃም ቢሆን ደንግጦ ወደ ልቡናው ተመልሶ ከሚመለከተው በምልክትነት እየተፈጸመ ካለው ጠቅላላ የምድራችን ክንዋኔ ይማርና ያስተውል፣ ይመዝንና ፈጥኖ ንስሐ ገብቶ ይድናል ብለን በማሰብና ለእናንተ በመጨነቅም ነው። የተሰጠን የክርስቶስ ልብ ነውና እንዳትጠፉ ምኞታችን ነው። ይህን ልብ ልትሉልን ይገባል። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የተሰጠን ልብ የጭንካኔ ልብ አይደለም። የትዕቢት የክፋት የስስት ልብም አይደለም።
እኛ ልንደርስበት ቅርብ የሆነውን ዘመን ዘመነ ብርሃን ሁሉም የሰው ዘር ቢደርስበት ምኞታችን ነው፣ ፈቃዳችንም ደስታችንም በመሆኑ ነው። ይህ ደግሞ የሚሆነው እውነትን ተረድቶ በንስሐ ሕይወት ተመልሶ ተጸጽቶ ወደ እግዚአብሔር ጉያ በመሰብሰብ ነው። ለመሆኑ ይህን እንጠይቃችሁ፣ በክፉ ለምታዩን እኛ ምን ስጡን አላችሁ? ወይስ ከምናችሁ ተመኘን? ወይስ እናንተ ብትጠቀሙ ብታተርፉ ይህን አድርጉ ያልንበትስ አጋጣሚ አለ ወይ? ወይስ ቤተሰባችንን ለማብዛት ቁጥር ለመጨመር መቼስ አስልተን እናውቃለን? ይህ ሥራ የፖለቲካ ሥራ ነውና እኛን አይመለከተንም። ይሄ ቁጥር ማብዛት፣ ቁጥር መጨመር፣ ደጋፊ ማብዛት የፖለቲካ ሥራ ነው። እኛ ከዚህ ጋር ግንኙነት የለንም። ፖለቲከኞቹም ከእነሱ ያልተለየ የዘመኑ የእምነት ድርጅቶችም ደጋፊዎቻቸውን አማኞቻቸውን ቁጥር መጨመር ዋናው ግባቸው ነው። ይሄ ደግሞ የምታዩት ነው። ለምን? በቁጥር ብዛት ያሰቡትን ማሳካት እንደሚችሉ ስለሚያምኑ። እኛና ይህ ቅኝት በፍጹም አንገናኝም። እኛ ለምንም ፖለቲካ ይተርፍ የድጋፍ ወይም የደጋፊ ብዛት፣ የእምነት ድርጅት ደጋፊ ብዛት መጨመር፣ በቁጥሩ ብዛት ዓላማን ማሳካት፣ ተጽዕኖ መፍጠር የሚል የእናንተ የዘመኑ ዲያብሎሳዊ ድርጅቶች፣ የእምነት ተቋሞች፣ ፓርቲዎች ህልም እንጂ የእኛ ሐሳብም አቋምም አይደለም። እንዲህ አይነት አቋም በፍጹም የለንም። የእኛ ቅኝት፣ የእኛ ሐሳብ እውነትን ለሚሰማ መስክሮ እውነት ከሆነው ከእግዚአብሔር ፈቃድ ጋር ማንኛውም ሰው ታርቆ ሕይወቱን ከአደጋ ከዘላለም ጥፋት እንዲያድን መንገዱን ማሳየት ብቻ ነው። ቁጥራችን እጅግ ትንሽ ነው። እንደ ቤተሰብም ነው የምንቀሳቀሱ። ሁሉም ቤተሰባችን እግዚአብሔር ጠርቶት እውነትን አሳውቆት መርጦት ሰበሰቡ። በቃ ወደ እኛ ቤተሰብነት መሰብሰብን ካቆምን ስንት ዓመቶች አለፉ። ለሁሉም ዛሬ የምንመሰክረው የምንጮኸው እዛው ባለህበት ቤትም ስፍራ ሆነ ንስሐ ገባ፣ ከፈጠረህ ታረቅ፣ እውነትን ተረዳ፣ ተዋህዶ ኦርቶዶክስ እምነትህንም እወቅ፣ ከፈጣሪ ምስጢርን ጠይቅ፣ ፈቃዱን እወቅ፣ በብርሃኑ ተጓዝ፣ ከጠፋህበት ወደ አምላኩ ጉያ ተሰብሰብ አልን እንጂ መቼ ወደ እኛ ኑ አልን? በዘመኑ የእምነት ተቋሞች፣ ፖለቲከኞች ሁሉ፣ በመላው ዓለም በነገሱ የዲያብሎስ ተቋማት ሁሉ የተጠላ ነው የምንሳደደው። እውነቱን እውነት፣ ውሸቱን ውሸት፣ ብርሃኑን ብርሃን፣ ጨለማውን ጨለማ ብለን እግዚአብሔርን ባዘዘን ማንንም ሳንፈራ ከፈጣሪያችን በስተቀር ስንመሰክር ኖርን ባለመታከት። ዛሬም በስተመጨረሻ እባክህ ለራስ ስትል እውነትን እወቅ፣ ከመጣው ቁጣ አምልጥ እያልን አላስችል ብሎን ዛሬም እየጮህን ነው። ድንገት በመጨረሻም ባኖ የሚጸጸት ቢኖር ብለን ነው። ወገኖቻችን ምከረው ምከረው እምቢ ካለ መከራ ይምከረው የሚለውን የአባቶቻችንን አባባል በውል ታውቃላችሁ። ስንነግረው እምቢ ላለ ለናቀ ያው መጥቷል። ሁሉም ባጠገቡ ነው። መቅሰፍቱ፣ ሞቱ፣ ስቃዩ ሁሉም በሰው ልጅ ላይ ሰልጥነው ሊያጠፉት በየሰው ደጅ ቆመዋል። አልሰማ ላለ ያው መከራው በአይነት በአይነት ይፈሱብሃል፣ አሰቃይተው ይጨርሱሃል። የተመከርከው ደግሞ ከላይ እንዳልንህ አልሰማ ስላልክ ምክርንም ስለናክ እንዳትጎዳ ነው። ጳጳስ፣ ካህን፣ ሊቃውንት፣ መምህር፣ ካህን፣ ፖለቲከኛ፣ ገዢ፣ ካድሬ፣ ነፃ አውጪ፣ ሌላም ሌላም እንደማያድን አውቀህ ፈጥነ በዚህ በጨለመ ሰዓት ጊዜ ሳታጠፋ ንስሐ ግባ። ከልብህ ወደ ፈጣሪ ጉያ ተሰብሰብ። ብዙ ሳይርቅ ውጤቱን ታየዋለህ። ገዢዎች የመሸባቸው የኢትዮጵያ ገዢዎች፣ የዓለም ገዢዎች፣ የታላላቅ የእምነት ድርጅቶች አንዳችሁም ሳትቀሩ የመጨረሻው ደብዳቤዎች ለሁሉም አገራት ደርሷል፣ ለእናንተም ደርሷል። በድምፅም በጽሑፍም በመላው ማኅበራዊ ሚዲያ ሁሉ ደርሷል። የጊዜ ዕድል ተሰጥቷል። እሱም አልቋል፣ ተጠናቋል። የቀረው መፈጸም ብቻ ነው። ዛሬ ይህንን የምናነሳው ተጸጽተው ለተመለሱ፣ በተለያየ ፈተና ልባቸው ላነከሰ ለማጽናናትም ለመምከርም ለማጽናትም ነው። አይጥ ወልዳ ወልዳ ጅራቷ ሲደርስ
ሊያበቃ ሲል ሲጣለች እንደሚባለው ረጅሙን የፈተና የመከራ ጊዜ ያለፋችሁ ወገኖቼ ሁሉ ስለደረሰባችሁ ክፉ መከራ ሳይሆን በጨለማው በበርታት አትተዋወቁ። የሚሆነው እጅግ ብርቱና በሰው ልጅ ታሪክ ያልታየና ያልተመዘገበ ቢሆንም ከባድ ጥፋት ስለሆነ ሳትደናገጡ ተስፋም ሳትቆርጡ ክፉን በጸሎት በጾም በመትጋት በፍቅር በመጽናት ከእርስ በርስ ሽኩቻና ጠብ በመራቅ ስለ ቀን ፍርዱ እግዚአብሔርን በማመስገን እናታችሁን በማመስገን መትጋት ብቻ እንደሆነ መንገዱም ይህ ብቻ እንደሆነ እናሳስባችኋለን። ይህም ምክራችን ለሁሉም የሚሆን ነው። እኔን አይመለከተኝም የምትልበት አይደለም። በስተመጨረሻም በዚህ እግዚአብሔር ቃል እንደምድመው መዝሙር 52 53 ያለውን ኃይለ ቃል ሰምተን እንግዲህ ዛሬውን ትምህርታችንንም መግለጫውንም ሁሉንም እንደምድማለን። ሰነፍ በልቡ አምላክ የለም ይላል። ረከሱ በበደላቸውም ቆሰቆሉ። በጎ ነገርም የሚያደርጋት የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ በደሉ አብረውም ረከሱ። አንድስ እንኳ በጎን ነገር የሚያደርጋት የለም። ሕዝቤን እንጀራ እንደሚበላ የሚበሉ ግፍ አድራጊዎች ሁሉ አያውቁምን? እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር ንቋቸዋልና አሳፍራቸዋል። መድኃኒትን ከጽዮን ለእስራኤል ማን በሰጠ? እግዚአብሔር የሕዝብን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል ይላል የእግዚአብሔር ቃል። እንግዲህ ይህ ነው። እግዚአብሔር ተመልክቶሃል፣ ፍርዱን ሰጥቷል። እንግዲህ የሚመጣውንም መሸከም ነው። ቃሉ የእግዚአብሔር ነው። ፍርድ አይቀርም። ቅንን የሆነው ፍርድ ከእግዚአብሔር ይመጣል። እንግዲህ ይህንን ቃልም ስለሰማችሁ ትምህርቱንም መግለጫውንም ስለሰማችሁ እግዚአብሔር ይባርካችሁ። የእኛ ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋት ሙት ህዝቦች ሁላችሁንም እግዚአብሔር ይባርካችሁ። ከዚህ ክፉ ዘመን አውጥቶ ለብርሃናዊ ዘመን ያደርሳችሁ። ቤተሰቦቻችሁንም ወገኖቻችሁንም በመንፈስ ከእናንተ ጋር በህብረትም አንድ የሆኑትን እውነትን ተረድተው በንስሐ የተመለሱትን ሁሉንም እንደ ልቡ ቅንነትና ትህትና እንደ የዋህነቱና ከልብ እንደ መጸጸቱ እግዚአብሔር ሰምቶት ከዚህ ከመጣው ክፉ ሁሉ አደጋ ጠብቆ ለብርሃን ዘመን ያድርስ። እግዚአብሔር ይመስገን። ቤታችሁን ድንግል ትባርክ ትጠብቃችሁ። ክፉ ዘመን ነው፣ እየጠነከረ ነው እየመጣ ያለው። አትረበሹ፣ ጽኑ። በእግዚአብሔር ላይ ታምናችሁ ጸንታችሁ መቆም ነው። ሌላ የሚያስፈራ ነገር የለም። I can't.